አሁንም ቢሾፍቱ ነው ያለነው ፒራሚድ ሆቴል ውድ ተመልካቾቻችን። በነገራችን ላይ ያው እዚህ ቢሾፍቱ ፒራሚድ ሆቴል የተለያዩ እንቅስቃሴዎችን ተወዳዳሪዎቻችን እያደረጉ ነው፣ እኛም እዚሁ ነው ያለነው። የአሁኑ መርሃ ግብር ደግሞ የአሸናፊዎች አሸናፊ ውድድር ከመጀመሩ በፊት እንደ ተቋም ፋና ብሮድካስቲንግ ኮርፖሬት የሁሉንም አሸናፊዎቻችን በእያንዳንዱ ምዕራፍ እንኳን ደስ አላችሁ ብሎ ሸልሞ ሸኝቷል። በድጋሚ ደግሞ 1,000,000 ብር ለሚያሸልመው የአሸናፊዎች አሸናፊ ውድድር ዳግም ሲመጡ አንደኛ መልካም እድልን ለመመኘት፣ ሁለተኛ ደግሞ ተወዳዳሪዎቻችን በአሁኑ የአሸናፊዎች አሸናፊ ውድድር በፊት ከነበሩት ምዕራፎች በተለየ መልኩ ጥያቄዎች ካላቸው፣ ሀሳቦች ካላቸው እንዲያነሱም ጭምር ነው። እንግዲህ ከፋና ብሮድካስቲንግ ኮርፖሬት የተወከሉ የክፍሉ አመራሮች አሉና እነሱ ደግሞ ውድድሩን እንዳዘጋጀው ተቋም ተወዳዳሪዎቻችን ሁሌም ሲመጡ የየራሳቸው የሆነ ጥያቄ ይኖራቸዋል። ከዳኝነት ጋር ተያይዞ ሊሆን ይችላል፣ ሌሎች ጉዳዮች ይኖራሉና ስለዚህ ያለምንም ገደብ የምታነሷቸው ጥያቄዎች ካሉ ማንሳት ትችላላችሁ። ውድድራችሁን ስትጀምሩ ያው ግልጽ የሆነ ነገር መኖር ስላለበት ማለት ነው። አእምሯችሁን በደንብ ጽድት አድርጋችሁ ውድድራችሁን ላይ ኮንሰንትሬት አድርጋችሁ እንድትሰሩ። ስለዚህ እንኳን ደህና መጣችሁ ንግግር ካደረጉ በኋላ ጥያቄዎች ካላችሁ ማንሳት ትችላላችሁ ማለት ነው። እንደምን ዋላችሁ? ቮካል አልሞከራችሁም እንዴ? በቅድሚያ ያው ለአሸናፊዎች አሸናፊ ውድድር ለመጀመር እንኳን በደህና መጣችሁ ማለት እፈልጋለሁ። ፋና ብሮድካስቲንግ ኮርፖሬት ያው ታለንት የሰዎችን ችሎታ ክህሎት እየፈለገ በማውጣት በሚያደርገው ፕሮሰስ አንዱ ይሄ ነው። በምናደርገው የማህበረሰብ አገልግሎትም አንደኛው ይሄ ነው። ስለዚህ የአሸናፊዎች አሸናፊ ለመወዳደር እንኳን ደህና መጣችሁ ማለት እፈልጋለሁ። ባለፈው ጊዜ እንደ ሲዝን ብሬክ ሆኖ የተለያዩ ነገሮችን ዝግጅቶች ሲደረጉ ቆይተዋል። እንግዲህ አደግሜ እንኳን በሰላም በጤና ተገናኛችሁ እንኳን በደህና መጣችሁ ብዬ ለመናገር ፈልጋለሁ። በመቀጠል ዳኞቻችንና የባንድ ባለሙያዎች ኃላፊዎችን እናንተ ስለሆናችሁ የምታደምቁት የእናንተ ስራ ትልቅ ስለሆነ ሁሌም አብራችሁን ስለምትሰሩ አሁንም ደግሞ እዚህ ጊዜያችሁን ሰውታችሁ እነሱን ኮች ለማድረግ አንዳንድ ነገሮችን ለመመሪያዎችን ለመስጠት አብራችሁ እዚህ ስላላችሁ እጅግ አድርገን እናመሰግናለን። ያው በጋራ ስንሰራ ውጤት ይመጣል፣ ስንል ላይ ደግሞ እንዲሁ የተለያየ እንሆናለን ማለት ነው። እኛም በበኩላችን ፋና ብሮድካስቲንግ ኮርፖሬት ሁልጊዜም እንደሚያደርገው ይህን ነገር ይገፋበታል፣ ይቀጥልበታል። አንዳንዱ ጊዜም ታለንት ፍለጋዎችን ሴንተር ላይ ብቻ ሆነን ሳይሆን ወደፊት ደግሞ ምናልባት መምጣት ያልቻሉ በየክፍለ ሀገር ያሉ የተደበቁ ካሉ ደግሞ የአመራረጥ መንገዳችንን ቀይረን ምናልባት ሀረር ላይ ሄደን የሀረርን አካባቢ ማስታወቂያ አውጥተን ሰዎች እንዲወዳደሩ እድል መስጠት፣ ወደ ጅማ ሄደን ማድረግ፣ ወደ ጎንደርም ሄደን ማድረግ፣ እንደዚህ ራቅ ያሉትን። ምክንያቱም መሀል ላይ ሁነን በተለያየ ችግር ምክንያት ትራንስፖርት አጥተው የሚቀሩት ሰዎች ሊኖሩ ስለሚችሉ እድሉ እንዲያገኙ ለማድረግም እቅዶች አሉን። ወደፊት የሚሆን ነገር ነው። ለአሁኑ ግን እንኳን ደህና መጣችሁ። በዲሲፕሊን ስርዓት ባለው መንገድ በእርግጠኝነት ያለውን የኢትዮጵያ ኦዲየንስ ሌላውንም በሚያረካ መንገድ ዝግጅት አድርጋችሁ ተመልካቹን በሚመጥን መንገድ ዝግጅት አድርጋችሁ ዳኞችንም አስደስታችሁ በአንድም ትሬኒንግ ስታደረጉ ሁሉ በስርዓቱና በጊዜው መጥታችሁ ዲሲፕሊኑ የሚጠይቀውን ነገር አድርጋችሁ እንደምታስደስቱ ተስፋ እናደርጋለን። የተለየ ፕሮቶኮል በጣም አውትስታንድ የሆነ ኑ አይደለም፣ ግን ለምሳሌ ያለንን ነገር ውብ አድርገን መምጣት እንችላለን። እኔ ወደኋላ መጣበታለሁ ብዬ ነው እንጂ ጸጉር አንፈቅድም። ለምሳሌ ከዚህ በኋላ ጸጉር በደንብ ድሬስ ያልተደረገ አንፈቅድም። እኛ ባርበር እናመጣለን ወይ አናመጣም፣ ግን ለመድረኩ በሚመጥን ጺም በደንብ ማደግ ሊችል ይችላል፣ ግን አቆራረጡ ኦዲየንስ በሚያከብር መንገድ መሆን አለበት ነው የምንለው። ይሄ እንደ ህግ ነው የምንይዘው። ወደፊት ለኦዲየንሱ ለሚመለከታችሁ ሰው ክብር ባለው መንገድ ድሬስ መልበስ ያስፈልጋል እንጂ የተለየ ነገር አይደለም። ያለንን በውበት መስራት ያስፈልጋል። በትሬኒንግ ጊዜ ቀድማችሁ እንድትገኙላቸው፣ ዲሲፕሊን ባለው መንገድ እንድትገኙላቸው ዋትኤቨር ዊል ሃፕን። በዳኝነት ላይ መጀመሪያው ዙር ላይ አንዱ ያው መሰናበት አለ መጀመሪያው ዙር ላይ፣ ግን ያላችሁን ኢሞሽን ስሜታችሁን መቆጣጠር ያስፈልጋል። አንዳንድ የምናያቸው ነገሮች አሉ። በዚህ መንገድ የሚሄድን ምንም አይነት ቶለራንስ የለንም። የፈለገው የመጨረሻው ፋይናል ላይ ያሸነፈ ሰውም ቢሆን ዲሲፕሊን ባለው መንገድ ስነ ምግባር በተሟላበት መንገድ ማትሄዱ ከሆነ ሁሉንም ነገር የመሰረዝ ጉዳይ ነው የምንሄደው። ዲሲፕሊን መጀመሪያ በቃ ተምሳሌት መሆን አለባቸው።
ይሄን እንፈልጋለን። የዳኞቹን ጉዳይ በዳኞች ጣልቃ እንገባ፣ ነገር ግን ለሊናቸው ይሰራሉ ለን እናስባለን። ልዩነት ግዴታ በቃ ባህሪያዊ ነው እና ይለያያሉ፣ ምንም ማድረግ አይቻልም። ግን ደግሞ ሲለያዩ ሆን ብሎ ዴሊቨሪ በሚጎዳ መንገድ ነው ብዬ አላስብም። እኛ ፈርሲቭ የምናደርግበት የምንወስድበት መንገድ ነው ዋናው ወሳኝ። ሁለተኛ ውጪ ስንወጣ ማኔጅ ማድረግ አለብን። አንዳንድ ነገሮች አስተያየቶችን የሚያበላሽ አስተያየት አለ፣ የሚገነባ አስተያየት አለ። ብዙ ሰው እኛ ሀገር የስልክ ጥሪ ማኔጅ ባለማድረግ ነው ከሽቦ የሚቀረው። ያደነቀ ሁሉ ያሳድገን ማለት አይደለም፣ ዝም ያለ ሁሉ አይወደንም ማለት አይደለም። ስለዚህ እሱን ነገር በደንብ እንትን በሉ። እዚህ የደረሳችሁት ብዙ ነገር ማኔጅ አድርጋችሁ ነው። ከዚህ በኋላ ስለተደነቃችሁ ወይ ደግሞ አንድ ሰው የሆነ ነገር ስላለ እንትን አይደለም። ጥረት እንትን ሁላችንም መሆን መጣል አለብን። ኃላፊነት ፋና በጣም አለበት በእናንተ ጉዳይ። ያንን ደግሞ ለመውጣት የሚችለው እናንተም ልክ እንደ ከዚህ ቀደሙ ሁሉ ጥሩ መሆን ሲገባ ነው። ከዚህ በኋላ ያለው ነገር እንዴት አብረን እንቀጥል፣ ከአንድ ሚሊዮን ብር ባሻገር መሆን መቻል አለባችሁ የሚል ነው እኔ ያለኝ። ምናልባት ስትፈርሙ ኮሚትመንቱም ላይ ያያችኋቸው ነገሮች አሉ እና ዲሲፕሊን በጣም ትልቁን ቦታ የምንሰጠው ነው። አንዱ አጋጥሞ ነው የነበረው ነገር አየር ላይ 10 ደቂቃ ያህል ኢንተራፕት አድርገን ነበረ በዲሲፕሊን ጉዳይ። ያን ጠርተን ቁጭ ብለን አውርተናል። አሁን አሸናፊዎች አሸናፊ ላይ ያን ታሪክ እንደግማለን ብዬ አላስብም። አውርተንበት አስምረንበት ስለመጣን ሶ እሱን አንደርላይን እንድታደርጉት ነው። ሌላው ያው ሁሉን ነገር አውርተን ከስር ከስር እያስተካከልን ስለመጣን ጥሩ ግንኙነት ይኖረናል ብዬ አስባለሁ። ምሽት ላይ የባንዶቹን የምናገኝበት አቤልም ጋር ደግሞ ቆይታ ስለሚኖረን እዛ ላይ የሚኖራችሁን ጥያቄ ማድረስ እናደርጋለን። በድጋሜ እንኳን ደህና መጣችሁ። መልካም የስኬት የጥሩ ውድድር ጊዜ፣ መንፈሳዊ የሆነ ውድድር ማለት ነው፣ ጊዜ እንዲሆንላችሁ እመኛለሁ። እጅግ አድርጌ አመሰግናለሁ።